አይኔን ባይኔ አየሁኝ ደግሜ ራሴን ተከበራችሁ የብሩክ መፈክ ቤተሰቦች እንዴት ናችሁ? ላይ ሰላም ነው ወይ? እኔ ያለው እግዚአብሔር ይመስገን። ዛሬ እንግዲህ ስለ ማይና አኪዲ አንድ ነገር ልበል ብዬ ነው ማለት ነው የመጣሁት እና ማይና አኪዲን የማያውቅ ሰው የለም። በውጭ ነው የሚኖሩት ማለት ነው፣ ብቻቸውን በሀገራቸው ሳይሆን በውጭ ሀገር በቻይና ነው የሚኖሩት እና ብቻቸውን ነው የሚኖሩት። ያው ፈጣሪ አለ፣ መብርሃን አለች። ግን ከምንም በላይ ፈጣሪ አለ። ቢሆንም ግን ያው የሰው ልጅ ብቻውን ሲኖር በጣም ይከብዳል። ካጠገባችሁ አለው የሚል ሰው ያስፈልጋችኋል ማለት ነው። አለው የሚል እህት፣ ወንድም፣ እናት፣ አባት፣ ዘመድ በቃ በአጠቃላይ ያስፈልጋል ማለት ነው፣ በውጭ ዓለም ስትኖር ማለት ነው። እና እነሱ እንግዲህ ይኸው እንደሚታወቀው ኢቫንም ሲወልዱ ማንም አጠገባቸው የለም። እግዚአብሔር ይመስገን ኢቫን አሁን አድጋለች፣ ኢቫን አድጋለች። አሁንም ይህ ደግሞ ሁለተኛዋን አርግዛለች። መብርሃን እንግዲህ አብራት ትሁን። አሁን ዛሬ ሆስፒታል ገብታለች እና መብርሃን እንግዲህ አለው ትበላት ከጎኗ በሰላም ሁለት ታደርጋት። ብቻ በጣም ነው የሚከብደው። እኔ እንጃ፣ እኔ በእነሱ ቦታ ነው የጨነቀኝ ማለት ነው። እና በጣም ነው የሚጨንቀው፣ በጣም ማለት ነው። የሆነ ሰው ያስፈልጋቸዋል። ቢያንስ አሁን ማሄ ሆስፒታል ገብታ ኪዲ እንግዲህ ኢቫን ይዞ ወደ ቤት ነው የሚሄደው ወይስ ማሄ ጋ ነው የሚቀመጠው? የግድ የሆነ ሰው ያስፈልጋቸዋል። እና የሆነ ሰው ቢኖር ቢያንስ ኪዲ ኢቫን ይዞ ወደ ቤት ሲሄድ ኢቫን መጻናት እንግዲህ ሆስፒታል ያው በግድ ከግድ አንጻር ነው እንጂ ሆስፒታል የምትመጣ ህጻን አልነበረችም። ምክንያቱም በጣም ህጻን ነች። በዛ ላይ ደግሞ የአሁኑ ወቅት በጣም እንግዲህ ኮሮና ያለበት ወቅት ነው እና ህጻኖች ወዲህ ወዲያ ማለት ሆስፒታል መሄድ ባይሆን ራሱ ኮሮና ባይሆን እንኳን አይፈቀድም። ህጻን ልጅ ግን ምንም ማድረግ አማራጭ ስለሌላቸው ያው እሷም ያው ህጻኗን መታ አብራቸውን ያለችው እና ሰው ቢኖራቸው ግን ወይ የኪዲ ቤተሰብ ወይም ደግሞ የማሄ ቤተሰብ ቢኖር አንድ ሰው ካጎናቸው ቢኖር ቢያንስ ማሄን አብሮ ትቶ ኪዲ ደግሞ ህፃኗን ይዞ ወደ ቤት ይሄዳል። እና በጣም ከባድ ነው ግን እኔ የእነሱን ትዕግስታቸውንና በቃ ጥንካሬያቸውን ሳላደንቅ አላልፈም ማለት ነው። በጣም ብቸኝነት ይሰማል። ደግሞ በወሊድ ሰዓት ሲሆን ደግሞ የበለጠ ማለት ነው የበለጠ በጣም እንትን ይላል፣ ግራ ይገባል። በቃ ግን እኔ ጥንካሬያቸውን እኔ ሳላደንቅ ማለፍ አልቻልኩም። ምክንያቱም ምንም ሰው የለም፣ ምንም ሰው ማለት ነው። ቻይና ውስጥ ደግሞ በአብዛኛው እንደውም ጓደኛ ራሱ ተብሎ አይገኝም በብዛት ማለት ነው። ሌላው አካባቢ አሁን ሊኖር ይችላል፣ ነኪዲ ነማ ያሉበት አካባቢ ግን ምንም ሰው የለም። እና አንድ ኢትዮጵያዊ እንኳን እንደው ዘመድም ባይሆን እንኳን አንድ ሰው አብሯቸው ቢሆን ቢያንስ ትንሽ ሀሳባቸው ቅልል ይላል ማለት ነው። እንግዲህ ከምንም በላይ ፈጣሪ አለ። መብርሃን እንግዲህ አብሬያችሁ አለው ትበል ትድረስላቸው። ማሄንም እንግዲህ መብርሃን አለው ትበላት ትዳብሳት በሰላም ሁለት ታደርጋት። ግን በጣም ከባድ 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 ሁኔታ ላይ ነው ያሉት እና ብቻ እኔ ጨነቀኝ በእነሱ ቦታ ማለት ነው። እውነት ግን ጥንካሬያቸውን ደግሞ እያየው አንድ ነገር ሳልል ማለፍ አልፈለግኩም ማለት ነው። ከበፊትም በጣም ማደንቃቸው እና በጣም ወዳቸው ካፕሎች ናቸው፣ ጥንዶች ናቸው። እውነት ለመናገር በጣም ጠንካሮች ናቸው ሁለቱም።
ጠንካሮች ናቸው። እሷ ማሂም ኪዲም ማለት ነው። እና እንግዲህ ማንም ግፋ እየመጣ ነው። ዳይፐር መቀየር አለበት። እሷም ጭንቃ ስለሆነ ግዴታ አሁን ከማሂ ጋር መለየት አለብን። እኛ ወደ ቤት እንሄድ፣ እኔና ሄባ እንሄድ። ላስተኛት ሄባናል። ችግር አይዞሽ፣ ግን እንወጣለን። አይዞሽ እና በቃ እኛ ወደ ቤት እንሄድ ነው። እዚህ ለምን ያሰበን ነበር ማይሆን ነገር ነው። ሄባ በጣም ይረብሽሽ ነው። ሁለተኛ ነገር ደግሞ ያልመጡ ነገሮች እና የሚያስፈልጉ ነገሮች በሱ ምንም እንደማይመች ወሰንን። ችግር ካለ ትደውልኛለች፣ እመጣለሁ ማለት ነው። እና ያው እንግዲህ አሁን ምንም አማራጭ ስለሌላቸው ማለት ነው ማሂን ብቻዋን ትቷት ህፃኗን ይዞ ሊሄድ ነው። ፊት እዛው ሊያድሩ ነበር አብረዋት ማለት ነው። ኢቫንም ይዘው ግን አልተቻለም። ያው ጻልች ሆስፒታል ውስጥ መግባት ራሱ አይቻልም። ግን ደግሞ በዛ ላይም ደግሞ ህፃኗ እያስቸገረቻቸው ስለነበረ ያው እሱ እሷን አሁን ማሂን ትቶ ወደ ቤት መሄድ ግድ ስለሆነበት ትቷት ሊሄድ ነው። እንግዲህ አስቡት። እና በጣም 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 ከባድ ነው። ወላድ ሴት አንድ ሰው ግዴታ ያስፈልጋታል፣ ግዴታ ማለት ነው። ግን ምንም አማራጭ ስለሌላቸው እሱ ደግሞ ህፃኗን ይዞ ይሄዳል። እንግዲህ ቤትስ ደርሶ ምን አይነት እንትን ያርፋል ወይ አይምረው ማለት ነው። እና በጣም ይጨነቃል። አንዴ ወደዚህ አንዴ ወደ ህፃኗ ወይ እና ብቻ ያው ፈጣሪ ድረስላቸው። ፈጣሪ ያለው ይበላቸው፣ እመብርሃን አለው ትበላቸው። ማሂንም በሰላም እንግዲህ ሁለት ታደርጋት። ከሰው በላይ የሆነ አምላክ አለ አብሯቸው። እና እኔ በጣም የማደንቃቸው ጥንካሬያቸውንም እያየው አላልፍም ብዬ ነው። እና እናንተም እንግዲህ ጸሎት አድርጉላቸው፣ ጸሎት አድርጉላቸው። በሰው ሀገር ላይ ከባድ ነው። ጸሎት አድርጉላት። ማሂም በሰላም ለሁለት ትሁን፣ መብርሃን ትቅረባት እላለሁኝ። እና ይሄን ነው ለማለት የመጣሁት እላችኋለሁ ውዶች። እንግዲህ መብርሃን አለው ተበላቸው። በጣም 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 እኔ የምወዳቸው ጥንዶች ናቸው፣ እውነት ለመናገር ማለት ነው። ጠንካሮች ማለት ነው። በጣም ነው የምወዳቸው። መብርሃን አብራት ትሁን ማሂን እና በመልካም በብስራት ዜና ደግሞ እንገናኛለን። እና ጸሎት አድርጉላቸው ልላችሁ ነው ውዶችዬ። እና ሰላም ሁኑልኝ። እኔ በእነሱ ቦታ ስለጨነቀኝ እኔ ራሱ ማውራት ራሱ አልቻልኩም ማለት ነው። እና መልካሙን ሁሉ እመኝላችኋለሁ ለማሂም በሰላም ለሁለት እንድትሆን እና መብርሃን ትቅረባት እና ሰላሙን ሁሉኝ። ጸሎት አድርጉላቸው። በመልካም ዜና እንገናኛለን።